بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد أحبتي في الله ود نصيحتي في تكتاتايوج زاريم عند تلمدو قديه يا لا انبطوج سطو تايمل ليون مكر كنصيحة نصيحة إذن الله جمتنال مكر كنصيحة في لأن أنت مكر إذن متنال رمضان ሁለተኛው ቀን በየቀኑ አንዳንድ ሐዲስ እንዲሁም የዕለት ተግባር ይዘን እንደምንመጣ ቃል በገባነው መሰረት ከውድና ከብርቅዬ ኡስታዞች ጋር ብቅ ብያለሁ። እኔ ወንድማችሁ መሐመድ ሐሰን። አንተስ ማነህ? አንቺስ ማነሽ? ተዋውቀናል። ማሻአላ። ሁለተኛው ሐዲስ ኡስታዝ ያ አቢ ሁረይራ ሐዲስ ነው። عن ابي هريره رضي الله عنه قال قال رسول الله صلى الله عليه وسلم من صام رمضان ايمانا واحتسابا غفر له ما تقدم من ذنبه رواه البخاري ومسلم. استي ما برار يا استاذ منتن الحديث بدن بابرار لن بدن بيغلص لن الله يقويلن حفظكم الله. سلام عليكم. ውድ ልጆቻችን እንግዲህ ተዘጋጅታችኋል። ኡስታዝ ያው መግቢያውን ስላሉልን ቀጥታ ወደ ሀዲሱ እንገባለን። ከመግባቴ በፊት እንዳትረሱ ረመዳን ሁለተኛው ቀን ልክ ትምህርት ቤት ቀን እንደምትጽፉት ከፊት ለፊት ቀን መጻፋችሁ እንዳትረሱ። ኪታባችሁ ላይ ያለ በረም ተመልከቱ፣ መጻፋችሁ ላይ ያለ ማለት ነው። ከአባ ሁረይራ እንደ ተነገረው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብሏል። የረመዳንን ጾም ግዴታነት አምኖና ካላም እንዳንፈልጎ የጾመው ሰው ያለፈው ወንጀሉ ይማራል። ያለፈው ወንጀሉ ይማራል። እንግዲህ ይህ ሐዲስ ማን ነው የዘገበው? ማን ነው ያስተላለፈው? ታላቁ ሷሃቢ አባ ሁረይራ ረዲየላሁ ዐንሁ ነው። ታዲያ ምንድነው ያሉት? ዛሬ ሁለተኛው ቀን ረመዳን ሐዲታችን መሐፈዝ ይገባናል፣ መሐፈዝ አለብን። የረመዳንን ጾም እንግዲህ በረመዳን ያለው ጾም ግዴታነት አምኖና ካላም እንዳንፈልጉ የጾመው ሰው ያለፈው ወንጀሉ ይማራል። ያለፈው ወንጀሉ ይማራል። ምን ያደረገ ሰው የረመዳንን ወር የጾመ ሙሉን የጾመ እንዴት ጾመ ነው? ዝም ብሎ በመጾም ብቻ አይደለም፣ አምኖ ነው። ካላህ ግዴታ መሆኑን አምኖ ከዛስ ምንዳን ካላህ ፈልጎ አላህ አጅር ይሰጠኛል ብሎ ከሱ ተሳስቦ እንዲሆኑ ከጾመው ወንጀሉ ይማራል። ይሄ እንግዲህ ታላቅ የረመዳን ያላህ ስጦታ ነው፣ ለዚህ ለኛ ማለት ነው። ስለዚህ ስንጾም መጀመሪያ በአላህ አምነን አላህ ባዘዘው ትእዛዝ ግዴታነት አምነን ከእንደገና ደግሞ ካላህ አጅር እንዳለው ነይተን ነው ማለት ነው። የረመዳን ንያ አለው። መቼ ነው ምን ነይተው? ከመሸ በኋላ ፈጡር ሰዓት ከጀመረ ጀምሮ እስከ ለሊቱ ድረስ ነው። መላብ ዩበይት ሲያም ሚለይለቲ ፈላ ሲያም ለሁ እንዳሉት ከምሽቱ ከለሊቱ ንያውን ያላሳደረ ሰው ጾም የለውም ተብሏል። ማሳደራል ነገ ጾም አለው ብለን ቆራጥ ሆነን ምንም ሳናቋርጥ እስከ መጨረሻው በሐሳብ በንያችንም በስራችንም ጾመን ከዋልን እንግዲህ ይሄን ኢህቲሳም ማለት መነየት ማለት ነው፣ ይሄን አጅር እናገኛለን ማለት ነው። አላህ አጅሩን ከሚሰጣቸው በረከቱን ከሚሰጣቸው ሰዎች አላህ ያድርገን። የዛሬው ሐዲስ እንግዲህ ይህን ይመስላል። ሰዓቱም ስለሌለ እጥር ምጥን ካላለ ሰዓት የለምና ነው። አፉ በሉን እሺ ልጆቻችን። እንግዲህ ያው በደንብ ተከታተሉ። እየተከታተለ አንዳንዶች ብቻ ትንሽ ትንሽ ነቃ ብሎ ይከታተሉ። ወላጅ ቤተሰብ ተከታተሏቸው፣ አግዟቸው። እሺ እንግዲህ ወደ ቀጣዩ ያው ወደ ኡስታዛችን እንመለሳለን። አቡ ሳሊህ ኡስታዝ ወድ ተማሪዎች ልጆች ማሻአላ የዛሬዋን ሐዲስ አፍዛችኋል። ረመዳን የጾመ ብለውናል ኡስታዝ። መጾም ሲባል ሁሉ በሁሉ ነገራችን ከመብላት ከመጠጣት ብቻ አይደለም፣ መዋሸት የለም፣ መስረቅ የለም፣ የተለያዩ የማይፈቀዱ ነገሮችን በቴሌቪዥንም በምን ማየት የለም። ሁሉ ነገራችን ጾሙ። ከዛ በኋላ አላህ ሱብሃነሁ ወተዓላ የፈቀደውን ነገር አድርገን ከጾመን አላህ ስጦታ ይሰጠናል። ትልቅ ስጦታ
ወንጀላችን ምሮን ጀነት ሰጠናን ማለት ነው። እዚህን ለማግኘት ትክክለኛ ጾም መጾም አለብን ማለት ነው። ወንጀሎችን ርቀን ከመብላት ከመጠጣት ርቀን ነው መሆን አለበት። አላህ ይወፍቀን። አሁን ወደ ኡስታዝ ኢብራሂም ቀጥታ ነው ማምራቹ። አሁንም ዛሬ በሁለተኛው በረመዳን ቀን ምን ሰራው ተግባር አለ? ምንድነው ኡስታዝ እስቲ ንገረን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ወአላ አሊሂ ወሰህቢ ወመዋላ አማባድ። ውድ ልጆቻችን አሰላሙ አለይኩም ወራህመቱላህ ወበረካቱ። በጣም ነው ጎበዝ ናችሁ እየተከታተላችሁ ነው። ሁላችሁም በጠሞና የረመዳን ልዩ ዝግጅት እየተከታተላችሁ ነው። ረመዳንን በጥሩ ለመፈጸም ከኛ ጋር እየተናበባችሁ እንደሆነ ነው ተስፋ ማደርገው። በትላንትናው ፕሮግራምም የየለቱ ተግባር እንደምንፈጽም በአንደኛው ቀን ምን እንደምንፈጽም አይተናል። እዚህ አሁንም ገጽ 13 ላይ ከፍታችኋል ልጆች፣ በጣም እንደከፈታችሁ ነው። ክፈቱ በደንብ። ያልከፈታችሁ ልጆች እዛ ጋር መስነፍ የለም፣ በደንብ አድርጋችሁ ክፈቱ። ከፈታችሁ አይደለም ምን ይላል? ሰላት ይላል። ሰላት ነው የሚለው። አሁን ሁሌ መርሳት የሌለብን ነገር ሰላት ነው። ለምን? አንድ ደግሞ የዛሬው ሀዲስ በርግጥ ነግረውናል ኡስታዝ ሻሚል፣ የነቢዩን ሀዲስ ነግረውናል። እኔ ደግሞ ከሰላት ጋር የተያዘ ዝም ብሎ እንደው ማስታወሻ ባክልላቸው ኡስታዝ ትፈቅዳለህ አይደል እንዴ? ቂያማ ቀን አሉ ነቢዩ አወሉ ማ ዩሐሰቡ አለይህ አብዱ የውመል ቂያማ ሰላት። ቂያማ ቀን ሂሳብ አለ፣ አላህ ይገመግመናል ልጆች። እና የመጀመሪያ ሂሳብ የሚደረገው አሉ ሰላት ነው። ያ ሰላቱ ያማረለት የተስተካከለለት በእርግጥ ነጻ ወጣ። ያ ሰላቱ የተበላሸበት ከሰረ ወደመ ብለዋል። ላኢላሃ ኢላላህ። ስለዚህ መስገድ ብቻ ሳይሆን በጥራት መስገድ አለብን አሉ ኡስታዝ። በጥራት በጥሩ ሁኔታ ሰላት ላይ ሆነን አንዳንድ ልጆች እጃቸው እንዲነካካሉ፣ አንዳንዱ እንደዚህ እንደዚህ ይላል፣ አንዳንዱ ኮፍያውን ያስተካክላል፣ አንዳንዱ ወደ ግራ ወደ ቀኝ ያያል። ይሄ ሁሉ ስተት ነው፣ መስተካከል አለበት። እና ስንሰግድ ወደ ቂብላ ወደ ስጁድ ቦታ እያየን እንሰግዳለን። እና አሁንም የኔ ፕሮግራማችን እንደሚታወቀው ፕሮግራማችንን ማስተካከል ነውና ሰላት ስለሆነ በዚሁ አጋጣሚ ሀዲስ ልንገራቸው ብዬ ነው እንጂ ያው አሁን ፈጅር ሰላት ላይ ነን። ፈጅር ሰላት ሰግደናል አልሰገድንም? ሰግደናል፣ አልሐምዱሊላህ። ሁላችንም እንደምንሰግደው ሰላት የሰገደ ሰው አጅሩ ምንድን ነው? ፊ ዚመቲላህ አለ። በአላህ ጥበቃ ስር ብለዋል። በአላህ ጥበቃ ስር ነው የሚሆነው። አንድ ቂሳ ልንገራቸው። አንድ ቂሳ በጣም ነገርን ነገር ያስተዋውሰዋል እንደሚባለው ልጆች፣ በጣም ይገርማችኋል። አንድ ሙስሊም ሀገር ላይ የተከሰተ ታሪክ አንድ አስተማሪ ያወራውን ታሪክ ሲያወራ ስለሰማው ነው። እና ኡስታዝ ነው አስተማሪ ነው። ከዛ በኋላ ምን ይላል ሀዲሱ? ይህን ሀዲስ ይሰማል ከኡስታዙ። ምን የሚል ሱብሒን የሰገደ ሰው በአላህ ጥበቃ ስር ነው የሚል ማለት። ከዛ ደግሞ ይህንን ሀዲስ ይሰማና ከዚህ በኋላ ይነይታል ልጁ። ሁለተኛ ሱቢ ሊያልፈኝ አይገባም ይላል። ከዛ ወላጆቹን ቀስቅሱኝ ይላቸዋል። ይሄድና ሀዲሱን ሰምቶ ማለት ከዛ ወላጆች ጋር ይሄድና በቃ ወላጆች ደግሞ አንዳንድ ወላጆች ሰነፉና በአጋጣሚ ብርድ ሊመታው ይችላል ምናምን ብለው አልቀሰቀሱትም። ከዛ ልጁ ተበሳሽቶ ትምህርት አልሄድም አለ። እንዴት እኔ ሱቢ በአላህ ጥበቃ ስር መሆን እፈልጋለሁ ብሎ አልሄድም አለ። በጣም ጎበዘ። አልሄድም፣ በሚቀጥለው ቀን ሊቀሰቀሱኝ ይገባል። እሺ በቃ ተውበት አድርገናል፣ ካሁን በኋላ እንቀሰቀሳለን ይሉታል። ከዛ በጣም ይገርማል ኡስታዝ አቡ ሳሊ በንጋታው ፈጅር ይሰግዳል። አባቱ ይቀሰቀሰዋል። ፈጅር ሰላት ይዞት ልጁን ምናምን መስጂድ ይዞት ይሄዳል። ከዛ ሰላት ይሰግድና በንጋታው ወደ ትምህርት ቤት ይሄዳል። ከዛ በኋላ ትምህርት ቤት ሲሄድ የቀራችሁ ተማሪዎች ብሎ አስተማሪ ይቆጣጠራል። ትላንትና የቀራችሁ ልጆች። ከዛ ይሰበስብና ሊገርፋቸው ነው እንግዲህ። ለምን ቀራችሁ? ለምን? ይቀጣቸዋል። ከዛ በኋላ ወላሂ ኡስታዝ ልትቀጣኝ አችልም አለው። እንትን ኡስታዙን ማለት ነው ልጁ። እንዴት አለው? እኔ ሰላተል ፈጅርን በጀምዓ ሰግጃለሁ፣ ደግሞ ሱብሂን የሰገደ በአላህ ጥበቃ ስር ነው የሚል ሀዲስ ከኡስታዝ ከእርሶ ተመሪያለሁ። እኔ በአላህ ጥበቃ ስር ነኝ አለው። ወላሂ አንተ ፊ ዚመት ይላል ኡስታዝ፣ አልገርፈም አለው። የሚገርም ማለት ነው። በዚህ አይነት ሁኔታ አላህ ሱብሓነሁ ወተዓላ ጠበቀው ነው። ጠይብ በዚህ አይነት ልጆችን ማስተማር ማሳወቅ፣ ልጆች የሰሙትን ቶሎ ይዛሉ። በጣም የሚገርም ኡስታዝ አቡ ሳሌ። ስለዚህ ፈጅር ከሰገድን ምንን እናቀልማለን? ዙሁር ከሰገድን እንደዚሁ እናደርጋለን፣ እናቀልማለን። አስር ከሰገድን እናቀልማለን።
መግሪብ ከሰገድን በኋላ ሳንረሳ እናቀልማለን። ኢሻ ከሰገድን በኋላ እናቀልማለን። በዚህ አይነት ሁኔታ ስራችንን እንቆጣጣራለን ሁሌ ማለት። ከዛ ደግሞ እንዳል ዛሬ ምን ያህል ቁርአን አንብባል አንብበሻል? ጁዝ አንድ ጁዝ ከቀረው አንድ ጁዝ መቅራቴ ንጽፋለሁ። ሱራ ከሆነ ደግሞ ሱረቱል ሙልክ ከሆነ ሱረቱል ሙልክ፣ ሱረቱል ቀለም ከሆነ ሱረቱል ቀለም፣ ሱረቱል በቀራ ከሆነ ሱረቱል በቀራ፣ እንደዚሁም አያ ከሆነ ደግሞ አምስት አያ አስር አያ በጣም ብዙ አያዎች ከሆኑ ያንን እንጽፋለን ማለት ነው። በዚህ አይነት ሁኔታ ያው ተግባራችን ሁሉ በየቀኑ እንተገብራለን። ከዛ ምን ይለታዊ መጠየቅ የሚለው ላይ ደርሰናል። እንግዲህ ውድ የነሲሃ እንቡጦች የዛሬም ተግባራችን በደንብ ተከታትለናል አይደለ? ነብዩ ሰለላሁ ዐለይሂ ወሰለም አንድ ተጨማሪ ሐዲስ አለኝ። ነብዩ ሰለላሁ ዐለይሂ ወሰለም ሰለል በርደይን دخل الجنه ወለቱን ብርዳማ ሰላቶችን ያሰገደ ሰው ጀነትን ገባ። ጊዜውን ጠብቆ ሰዓታቸውን ጠብቆ ሱብሂና አስር እንደሆነ ነው የተናገሩት። ስለዚህ ሱብሂና አስር ብዙ ጊዜ በጣም ያስቸግራል፣ በጣም ቢዚ እንሆናለን። አንዳንዴ ከትምህርት ቤት መልስ ዩኒፎርም አውልቆ ምናምን ጀማ ለመድረስ በጣም ያስቸግራል። ስለዚህ ጀማ እንዳያመልጠን ከፍተኛ ዩኒፎርም አውልቀን ጀማ የሚያመልጠን ከሆነ እዛው ዩኒፎርማችን ለብሰን ሮጠን ጀማ መስገድ ይኖርብናል። ወንዶች ሴቶች ደግሞ ተጣጥበው ውዱ አድርጎ መስገድ ይችላሉ ማለት ነው። እለታዊ መጠየቁን ለኡስታዝ ሻሚል ስጥ። ያው ወድ እንብጦቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በድጋሚ መጥቻለሁ። እለታዊ መጠይቅ ማለት ግምገማ ነው። እስቲ እንዴት ምን ሰራን፣ ምን ከኛ ይጠበቃል የሚለውን አንድ ፕሮግራም ካወጣን በኋላ ከዛ ተግባሩን ከተዘረ በኋላ ከሰራን በኋላ ጥያቄ ይኖራል ማለት ነው። ራሳችን መገምገም አለብን። የዛሬው ጥያቄ ያው ተመሳሳይ ነው። በየእለቱ የምንሰራው ተግባር ነው በየቀኑ ማለት ነው። ቁርአንን አንብቤያለሁ፣ አላህን አስታውሼ ዚክር አድርጌያለሁ፣ አላህ ምህረት ጠይቄያለሁ፣ ለራሴና ለሌሎች ዱዓ አድርጌያለሁ፣ ለራሴና ለሌሎች ዱዓ አድርጌያለሁ፣ አዲስ እስላማዊ እውቀት ተምሬያለሁ፣ አዲስ እስላማዊ እውቀት ተምሬያለሁ፣ ለሌሎች መልካምና አጋዥ ሆኛለሁ፣ ለሌሎች መልካምና አጋዥ ሆኛለሁ የሚለው የዛሬው የዕለት ተዕለት መጠይቄን ይመስላል። ራሳችን እየጠይቅን የሰራናትን ሳጥኑ ላይ ምልክት ምልክት በማድረግ ራሳችን ገምግመን በነጋታው የሰራነውን የበለጠ ለማሻሻል፣ ያጓደለውን ለማሟላት፣ ያልሰራነውን በቀጣዩ ቀን ለመስራት መጣጣርና መበርታት ውድ ምጦቻችን አለባችሁ። ቤተሰብና ወዳጅ ደግፏቸው፣ አግዟቸው፣ ተከታተሏቸው፣ ተባበሯቸው። ይህ ነው እንግዲህ ለዛሬ እኔ ያዘጋጀውላችሁ። ወደ ኡስታዝ አቡ ሷሊህ መሐመድ ሀሰን ጋር እየተውኳችሁ ነው። እንግዲህ ውድ ልጆቻችን አሁን ደግሞ ሽልማት የሚያሸልመው ጥያቄ ነው ልንገራችሁ አይደለ? ተዘጋጅታችኋል? ቶሎ ለመለሰ በነሲሃ በኩል ሽልማት አለው። ሽልማቱም አዎ፣ ወይ ቀርባችሁ ወይም እዛው ያላችሁ መልእክት ትልካላችሁ። መልእክታችሁ ነሲሃ ቲቪ ላይ ይለቀቃል ማለት ነው። ጥያቄው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንት ረመዳን ጾመዋል? ይህንን ጥያቄ ቶሎ የመለሰ ቶሎ በአድራሻችን የገባ ያደረሰልን ሰው ሽልማቱን በቀጥታ እናደርስለታለን። ጥያቄውን መልሱ። አላህ ይጠብቃችሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።